አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ገርልዝ አቡነ ተክለ ሃይማኖት ጸሎቱ በረከቱ ያሉን ሰው ሁሉ ህዝበ ክርስቲያን ለዓለም አሜን። አብን ወላዲ ወልድን ተወላዲ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን በስም በግብር በአካል ሶስት በባህሪ በህሉና በአገዛዝ በስልጣን በመለኮት አንድ አምላክ ብለን ረድኤተ እግዚአብሔር አጋዥ በማድረግ የጻድቁ የአባታችን የአቡነ ተክለ ሃይማኖት ገድላቸውን ማንበብ መተርጎም መስማት እንጀምራለን። ጻድቁ አቡነ ተክለ ሃይማኖት በበረከት በረድኤት በፍቅር አይለዩን ይላል። ተጽናናሁም ይላል መዝሙረ ዳዊት መዝሙር 119 ቁጥር 52 ላይ። ዳዊት በማን ነው የተጽናናው? ዳዊትን ማን ያጽናናው የሚለውን ያዙልኝ። ከገሩ የሚስማማ ማለት ነው። ባለፈው የተክልዬን ገድል ያቆም ነው አቡነ ተክለ ሃይማኖት አባ ጌርሎስ ጋራ ሄደው ድቁና ተቀብለው መጥተው በኢቲሳ በቅዱስ ሚካኤል ቤተ መቅደስ በትትና በድቁና ከነታቸው እያገለገሉ እንደነበረ ያቆም ነው። አሁን ካቆምንበት ነው የምንቀጥለው። ወምድር ህዳጥ ሟል ይላል አይረፈትሙ እግዚሃርያ አማስሩ ወሰኑ ለወርሃ ነሐሴ። ተክልዬ ድቁናውን ተቀብለው ጥቂት ከቆዩ በኋላ ነሐሴ 12 ቀን እናታቸው ቅድስት እግዚሃርያ ከዚህ ዓለም በሞት ተለዩ አረፉ ይላል። ወምድርያ በሐሙስ መዋል አማስሮ ሰቡ ለውጥ ወር አረፋቡ ጸጋ ዘአብ ይላል። እግዚአርያ ባረፈች በዚሁ ወር ከአምስት ቀን በኋላ ነሐሴ 17 ደግሞ አባታቸው ጸጋ ዘአብ ከዚህ ዓለም በሞት ተለዩ አረፉ ነው የሚለው። ለሆም አርጋም ወበረከተ ወልዶም ጠቢብ በላሌ ነትርም ለዓለም ዓለም አሜን ይላል። አሜን በሉ። የሁለቱ ቅዱሳን በረከት ብልህና አስተዋይ ጥበበኛ የሆነ የልጃቸው ጸሎት ልመናም በሁላችን ላይ ይደር ይላል። አሜን ይደርብን። የቅዱስ ፍስሐ ጽዮን በእንተ ዘኮነ እጓለ እማውታ ይላል። ጻድቁ አባታችን አቡነ ተክለ ሃይማኖት እናትና አባታቸው በሞት ተለዩ ሁለት ዓመታቸው ነው። እጓለ እማውታ ወይንም ደግሞ እናት አልባ አባት አልባ ስለሆኑ የሟች ልጅ ስለሆኑ ፍስሐ ጽዮን በከየ አለቀሰ አዘነ ይላል። ልብ በሉ ከቃሉ ጋር እነሱ እየመጡ ያጥኗቸዋል። እናንተ ቃሉ ስትከታተሉ ተክልዬ በረድኤት ከኛ ጋር ይሆናል። በማጠንት አቡነ ሀብተ ማርያም በመካከላችን ይገ አትንቀሳቀሱ። የሚንቀሳቀስ አይኖሩ የሚሰማውንም እንዳትረብሹና ቀስ እያሉ ክፍተት ባለው መንገድ እየገቡ ያጥኗቸዋል። ወባህቱ ፈቃደ እግዚአብሔር አጽንኦ ይላል። ነገር ግን ተክልዬ ወንድም የላቸውም እህት የላቸውም ቀራቢ ዘመድ አጠገባቸው ማንም አልነበረም። ወባህቱ ፈቃድ አጸናቸው ይላል። እግዚአብሔር ቸርነት እንዲያጸና መልካም ፈቃድ ይሆንልን። አስቡ እቺ ዓለም በከዳችን ጊዜ ፊቷን በመለሰችብን ጊዜ ሁሉ ባገለለን ጊዜ ብቸኝነት በተሰማን ጊዜ ሀዘን በሚሰማን ጊዜ ይሁን በሚመስለን ጊዜ ምንም የሌለን በሚመስለን ጊዜ ማን ያጽናናናል? ወገኖቼ ማን ያጽናናናል? ዳዊት አቤቱ ተጽናናሁ አለ። በማ ተጽናና ዳዊት? ተክልዬ ማን ያጽናና? አጠገባቸው እኮ የሚያጽናናቸው ወንድም አልነበረም። ማይዞ ፍስሐ ጽዮን የሚላቸው አይዞ የሚላቸው ማንም አልነበረ ማንም። ነገር ግን የእግዚአብሔር ፈቃድና የእግዚአብሔር ቸርነት አጽናናቸው። አንዳንዴ እኛ ሀዘን የሚደርስልን የሚያጽናናን እንዴት ዋልክ እንዴት አደርክ የሚለን ስናጣ ይሰማናል። ሊሰማን ግን አይገባም። ከሰው በላይ እግዚአብሔር አለ። ቅዱሳን መላእክት አሉ፣ እንደ ወንድም እንደ እህት። ጻድቃን ሰማዕታት አሉ፣ እመብርሃን አለች፣ ታጽናናናለች። ይህን ሁሉ ሀብት የሰጠን አምላካችን የተመሰገነ ይሁን። ወኮነ ካህሌ በቃሉ ወበምግባሩ ይላል። ተክልዬ የእግዚአብሔር ፈቃድ ሲያጽናናቸው ከሀዘናቸው ሲያበረታታቸው ሲያጸናቸው ደግሞ እሳ በቃላቸውና በስራ የጸኑ የሚወስኑ የሚችሉ ሆኑ። ይሄ ማለት ይሄ ካሁን በኋላ ዓለም ለምኔ ላ በቃላቸው ይትግበር የጸኑ ሆኑ። ያሰቡትን የሚተረገብሩ የተናገሩትን የሚሰሩ ሆኑ። ዛሬኛ እኔ ካሁን በኋላ ንስሐ እገባለሁ ብለን እናስባለን፣ አንተገብረውም። ካሁን በኋላ ስጋውን ደሙን እቀበላለሁ እንላለን፣ አንተገብረውም። ካሁን በኋላ ዓለም ለምኔ እንላለን፣ አንተገብረውም። ሰው ዓለሙን ሁሉ ቢነዳ ቢገዛም
ምን ይረባዋል ምን ይጠቅማል በነሱ ከተጎዳ የሚለው እናስብና ግን አንተረጉመው ዓለሙም ምኞቱም ሁሉ አላፊ ነው የሚለውን እናስብ እንሰማና ግን አንተገብረው ተክል ይሄንን ማሰብ ጀመሩ ይላል ያሰቡትን ደግሞ የሚሰሩ ሆኑ መስራት ይላል እኛንም በጎ ነገር ለመስራት የምንችልበትን ቀናው መንፈስ ጌታ አምላካችን ያሳደረብን ወመፍቀር እግዚአብሔር እግዚአብሔርን ደግሞ መውደድ ጀመሩ ይላል ይወዳሉ መጀመሪያ የበለጠ ዓለም ከንቱ ነች እንደዚህ ትከዳለች እንደዚህ ፊቷን ትመልሳለች ፊት የማይመልሰው የማይከዳው የማይለወጥ የማይቀየረው እግዚአብሔር ይሻላል ብለው በልባቸው እግዚአብሔር ፍቅር መቀጣጣል ጀመረ እንቅልፍ ነሳቸው ረፍት ነሳቸው እግዚአብሔር ፍቅር አንገበገባቸው ለፍቅርታቸው ለፍቅሩ ነው ይሳም እግዚአብሔር አብቶ ፍቅሩን በልባችን ያሳድርብን ወገኖቼ ይሰመድ ጸሎተ መዓልተ ወሌሊተ ይላል ሌሊት በሰዓታቱ በመዝሙረ ዳዊቱ ቀን በቅዳሴው በተለያየ በመዓልቱ ሰዓታት ወጥቀይ ጸመድ ተጠመሩ ነው የሚለው አብዝተው ራሳቸው በጸሎት በሌሊትም በመዓልትም አጠመዱት ረፍት ነሱ ለሰጋቸው ነው የሚለው ቀጠለና ከመላእክት ይላል ተተጉ ዳዊት ባርኮ ለእግዚአብሔር በሁሉ ጊዜ እንዳለ በአራቱ ሰዓት ሁሉ ጊዜ እግዚአብሔርን አመሰግናለሁ አከብራለሁ እንዳለ ጻድቋ ወተክለ ሃይማኖትም እንቅልፍ ሳይኖርባቸው ለስጋይ እረፍት ለቅንድቦቹ ሽልምታ ያስፈልጋቸዋል ሳይሉ ሁሉ ጊዜ እንደ መላእክት ይላል ምግባቸውን ምስጋና እረፍታቸው ምስጋና አደረጉ ተጉ እንደ መላእክት ይላል የኚህን ቅዱስ በረከት አምላካችን ያሳድርብን ወገኖቼ ኔ እንኳን እኛ 24 ሰዓት አይደለም ሁሉ ጊዜ አይደለም እንደኛቆ የ3 ሰዓት 4 ሰዓት 8 ሰዓት ሰዓታት እንኳን መቆም አንችልም እኮ ሰባት ነገ መቆም አንችልም እኮ ቅዳሴ 2 ሰዓት ቆመን ማስቀደስ አንችልም ሰውነታችን እንቀጠቀጣል ይዝላል እኮ ምን መሰራችሁ እንዴ የሚያደርገን ፍቅሩ በልባችን ስለሌለው እኮ ፍቅሩ በልባችን ካለ እንቅልፍ ይነሳናል ያንቀጠቀ እኔ አሁን አንድ አባ መስፍን የሚባሉ አሉ ገዳም አባቴ ናቸው መንፈሳዊ አባቴ ሁለት ሰዓት ምናልባት ግፋ ቢልከተኙ ቢተኙት ማለት ነው ምናልባት አብይ ጾምን ፍልሰታ ሁሉ የሚያጥመሳቸው ናቸው ምናልባት ለታውቋቸው ትችላላችሁ ሁሉ አይታጡምና እሳቸው ምንም አይተኙ የሚደወለው ሁለት ሰዓት ነው ይሄዳል ቀን እዛ ሲያጥሙ ነው ለሊት ሲያጥሙ ነው የሚያድሩ መተው ግፋ ቢል አንድ ሰዓት አንድ ከሩከተኙ ነው ምናልባት አባዬ እንደው እንዴት ነው የሚችሉት እዛ ደግሞ ሰዓት ከሄደው እዚች አገጫቸው ስር ነው መቆማቸውን የሚያደርጓት እንቅልፍ አይጥላቸው ታምረ ማርያም ተነቦ ታምረ ኢየሱስ ተነቦ ሲብ ጸጋ ተብሎ መልኩ መልካ ውዳሴውስ ከሚባል ድረስ ወንበሩ ላይ ቁጭ አይ እኛ አንግራችን ይንቀቀላል ይዝላል እዛ ገብተን ቶሎ እንቅልፍ ይጥላል እንተኛል ልከመላል አባዬ እርሱ እንዴት ነው አይደክሞትም እኮ እንደኛው ሰው ነው ደግሞ እርሱ አርጅቷል በአገልግሎትም ተጎርቷል ላጨዋለውና አይ እንቅልፍም የሚያመጣው ዝለትም የሚያመጣው ድካም የሚያመጣው እኮ ፍቅሩ ውስጥ ከሌለ ነው እንጂ ውስጥ ካለ እኮ ፍቅሩ ካቀጣጠለ ትጋቱ ካለ ፍላጎቱ ካለ እንቅልፍ ይጠፋል ደካሙ ይጠፋል ይሉ ነበር እነት ተክልዬን እንቅልፍ የነሳቸው ትጋቱን ያሳደረባቸው እግዚአብሔርን በጣም ዝቶ ስለሚወዱ ነው ወይዘምር መዝሙረ ዳዊት በሰባቱ ጊዜ በአቲ ልብበን እለል በአንድ ቀን ነው በአንድ ቀን ዳዊት በቀን ሰባት ጊዜ አመሰግናለሁ እንዳለ 150ው መዝሙረ ዳዊት በቀን ሰባት ጊዜ እየዘለቁ ይደግሙት ነበር እየሰማችሁ ነው ወገኖቼ በቀን ስንት ጊዜ በስንት ቀን መዝሙር ዳዊት ማለት ነው እኛ ሰው ሰው መዝሙር ዳዊት አይደለም ሶስት ቀይ የለቱን መዝሙር መድገም አልቻል ሶስት ቀይ አይደለም አንዱንም ቀይ መድገም አልቻል የኚህን ቅዱስ በረከት አምላካችን ያሳደረብን እንዴት ጸልያላችሁ ሰባት ጊዜ አንድ ክርስቲያን ሰባት ጊዜ በቀን ግዴታው ነው መጸለይ የማዕከላውያኑ ይቅር የፍጹማኑ ይቅር አንድ ክርስቲያን ግዴታው ነው ሰባት ጊዜ ጧት ሲነሳ ሲነጋ 3 ሰዓት 6 ሰዓት 9 ሰዓት አሁን 11 ሰዓት በንዋም መንፈቀ ሌሊት 6 ሰዓት ዳዊት እንደተናገረው መንፈቀ ሌሊት ነሳ ሌሊት ተነስቼ አመሰግናለሁ እንዳለ ዳዊት እነኚህ የሰባቱን ጊዜያት ጸሎት ማንኛውም ክርስቲያን መጸለይ ያለበት ያው ማጫጭር ጸሎትኛ ዳዊት ተክልዬ ግን 150ው መዝሙር ዳዊት በቀን ሰባት ጊዜ እየጸለዩ ነበር ይሄ ጸሎታቸው እኮ ነው ዛሬ እኛንም ሰብስብ ያደረገን የኚህ ቅዱስ በረከት ሁላችንም እንዲጠብቀን አምላካችን መልካም ፈቃድ ይሁንልን ብሎ ስለማን ነው የደከምኩት ስለማን ነው እግሬ ተቆረጠው ስለማን ነው ወዴት ተንጠፈጠፈው ስለማን ነው የጾምኩት የጸለይኩት ብሎ አልተፈ ለኛ እኮ ነው ወገኖች ለራሳችን እኮ አይደለም ለኛ ከተረና ወያነብ መጽሐፍ ተነቢያት ወሐዋርያት የነቢያትን ትንቢት
የሐዋርያት መልእክት ያነብ ነበረ። ወአጽንዐሁ ልቦ እነኚህ ቅዱሳት መጻሕፍት ተክልዬን ከእናታቸው ሐዘን ከአባታቸው ሐዘን አጽናኗቸው፣ ልባቸውን አጸኗቸው ነው የሚለው። ልባቸውን አጸናው መጽሐፍ ማንበቡ። ዛሬ እኛ በሐዘን ጊዜ ምንድን ነው የምናደርገው? ብቸኝነት ሲሰማ ምንድን ነው የምናደርገው? አደንዛዥ እጽ የሚቀምስ አለ። ጭንቀቱና ብቸኝነቱ የሚርቀው እየመሰለው አልኮል የሚጠጣ አለ። አልባሌ ተራ ኃጢአት ውስጥ ገብቶ የሚዘባርቀ የሚጨማለቅ አለ። ተክልዬ በተሰማቸው ጊዜ የነቢያትን ትንቢት የሐዋርያትን መልእክት ያነባሉ። እነኚህ ተክልዬን አጸኗቸው። የሚያጽናናችሁን ምረጡ ወገኖች። ከቃሉ ውጭ እኛን የሚያጽናናን የለም። ከእግዚአብሔር ውጭ እኛን የሚያጽናናን የለም። ከሰዓታት ውጭ እኛን የሚያጽናናን የለም። ከማሕሌት ውጭ እኛን የሚያጽናናን የለም። ከቅዳሴውና ከኪዳን ውጭ እኛን የሚያጽናናን የለም። ተክልዬን ለእኛ አጽናኗቸው። ከዛም ወዋሃባ ወዋሃባሁ ያፍቅራ ለጥበብ ይላል። ጥበብ ወልድን ጥበቡ ቃሉን እንዲወዱ አደረጋቸው። ይሄ መጽሐፍትን ማንበባቸው ማለት ነው። ወጠን አጥቀ በፍካሬውን መጽሐፍትን በመተርጎም ጸኑ። ዋቀበ ግብረ ክህነቱ በጥንቁቅ ይላል። የሚገርም ነው ወገኖች። የክህነታቸውን ስራ ክህነታቸውን በጥንቃቄ አክብረው ጠበቁ ይላል። እየሰማችሁ ነው ወገኖች። ክህነት ቀላል አይደለም፣ ቀላል አይደለም። ተክልዬ ክህነታቸውን በጥንቃቄ አክብረው ከፈጣሪያቸው የሚነጋገሩበትን የሚገናኙበትን ህዝብ የሚያገናኙ መጥቆሞ የሚያገለግሉበትን ከስላሴ ጋር ፊት ለፊት የሚተያዩ ካህናተ ሰማይ ጋር የሚያጥኑበትን ክህነታቸውን በጥንቃቄ አክብረው ያዙ ይላል። በጥንቃቄ አክብረን እንድንጠብቅ እግዚአብሔር አምላካችን ለሁላችን መስዋዕ ልቡና ያድለን። እስከ ሰባቱ ዓመት በእንደዚህ ያለ መልኩ የነቢያትን የሐዋርያትን መጽሐፍት እያነበቡ በነቢያትና በሐዋርያት መጽሐፍት እየተጽናኑ ሰባት ዓመት ኖሩ። ከሰባት ዓመት በኋላ በቤተ አቡ ወእሙ ወኮነ ፈድፋደ ልዑለ ብዑለ ጸጋ ይላል። እነኚህን መጽሐፍት እያነበቡ ሰባት ዓመት ኖሩ። በመንፈሳዊ ህይወታቸው እየበለጸጉ እያደጉ ሄዱ። ወምድር አሰጋባ ሁሎ ንዋዮ ዘውሰ ቤት ወዘውሰ ገዳም ወአሃዘ ሊትሩ ለነዳያን ወለምስኪናን ለቤራቱ ለጓለማውታ ይላል። የኔታ ስለመጡ አጠራ በቤት በዱርም ያለውን ገንዘቡን ሰብስቦ ለድሃ ልጅ ረዳት እናት አባት ለሌላቸው ሁሉ ይመጸውተው ጀመረ ይላል ተክልዬ። ወዘ ፈቀደ ለቤተ ክርስቲያን ወሀበ ለቤተ ክርስቲያን ለቤተ ክርስቲያን የሚያስፈልገውን ለቤተ ክርስቲያን ሰጡ ነው የሚለው። ከመዝ ነበረ እንዘ ይዘሩ ነዋየውም ሰሙነ መዋዕለ ስምንት ቀን እናትና ለዩት። ከሰባት ዓመት በኋላ ስምንት ቀን ሙሉ ለድሃ የሚገባውን ለድሃ ለቤተ ክርስቲያን የሚገባውን ለድሃ እየሰጠ ቆየ። ወያትረፈ ምንተኒ እምንዋይ ዛጥረይዎ አቡ እሙ ይላል። እናቱ ገዝተው አከማይተው ካስቀመጡለት አንድ እንኳን ሳያስቀር መጸወተ። ለዚህ ነው ያ ባለጸጋ ምን ቀረኝ ሲለው ያለህን ሸጠህ ተከተለኝ ሲለው እንደጨነቀው አይደለም። ተክልዬ ሁሉን ነገር ሁሉን እናትና አባታቸው ያቆዩላቸው ትተው ብቻ ሳይሆን ለነዳ የሚገባው ለነዳ ለቤተክርስቲያን የሚገባው ለቤተክርስቲያን ሰጥተው ምንም ሳያስቀሩ ወጡ ነው የሚለው። ጥሬ ውቱ በኩሉ መዋለ መዋል እስከኔሁ ነው የሚለው። እሳቸው እስካሉ ድረስ እሳቸው የሚያጠራቀሙትን የሸማመቷትንም ያን ሁሉ ሰጡ። ወሮም ሰባ ሀገር ወኩሎም አዝማዱ ከመዘሩ ሁሉ ነዋዩ ይላል። ዘመድ አዝማዱ ሁሉ መጀመሪያ የት ወደቀ የት ነው ያደረው የኔ እንዴት ሆነ የማይላቸው ሁሉ ተሰበሰበና ነው የሚለው። ዘንተ ንዋየ በአሐዱ ጊዜ ይህን ሁሉ ገንዘብ በአንድ ጊዜ ለምን ታጠፋለህ አሉት። እየሰማችሁ ነው። ለቤተክርስቲያን የሚገባው ለቤተክርስቲያን ሰው ለምን በአንድ ጊዜ ታጠፋለህ አሉት። የተክልዬ መልስ በልሰው የሚጠቅማችሁ እሱ ነው። ወይ ቤሎም አቡነ ቅዱስ ተክለ ሃይማኖት አኮዛ አጠፍ አላ አበዝ ከመይኩን ሊተ ትእስርተ ይላል። እኔ አላጠፋሁም፣ አልበተንኩም። አስር እጥፍ እየተቀበልኩበት ነው፣ እያከማቸውት ነው። የበተንኩ እንዳይመስላችሁ፣ ያጠፋሁ እንዳይመስላችሁ አሏቸው። ዛሬ እኛ ወደዚህ ስንመጣ የምናባክን ገንዘባችንን ስንመጸውት የምናጠፋ የሚመስለው አለ። ግን አናጠፋም። በሰማይ መዝገብ ይከማችልናል ወገኖች። ያለችቺ ተክልዬ ምን አሉ? አላጠፋሁም፣ አላባከንኩም፣ አልበተንኩም። አስር እጥፍ ነው የምቀበልበታል። አስር እጥፍ
ቀጠሉና ወካይ ቤሎሙ ተአምሩኑ ስሜ ወይቤሉሙ እወ ናምር ከመኮነ ፍስመ ከፍስሐ ጽዮን ስሜን ታውቁታላችሁ አሏቸው። አዎ ስምህን እናውቃለን ፍስሐ ጽዮን እንደሆነ። ወይቤሎሙ አንስ አዲስ ስመ ተሰየምኩ መላከ ሰማይ አይ ፍስሐ ጽዮን አይደለሁም እኔ አዲስም ከእግዚአብሔር መልአክ ተሰይሜያለሁ አዲስም ወጥቶልኛል አሏቸው። ያው ባለፈው የዛሬ ወር ስለተሰረጎመ ማለት ነው ፍስሐ ጽዮን የነበረውን ተክለ ሃይማኖት ብሎ መልአኩ እንደ ሰየመላቸው ባለፈው ስለተረጎመ ነው ወደዛ ማንገባው። ወይቤለኒ ይሁን ስመከ አላይሁን ተክለ ሃይማኖት ስመከ ተክለ ሃይማኖት የእግዚአብሔር መልአክ ስመከ ፍስሐ ጽዮን አይባል ተክለ ሃይማኖት ይባል ብሎኛል። ወሰወሰሙ ምንቱ ቃሎ ሐዋዘ ይቤልዎ ወጥቀ አዳም ወጥቀ ሰናይ የሰሙትም በጣም እጅግ ድንቅ ነው መልካም ነው አሉት። ዝንቱስም ወጥቀ ሰናይ ዝንቱስም ወማሚሃም ጸውዕዎ በዚህ ስም ነው። ከዛ በኋላ ተክልዬም በዚህ ስም ጠሯቸው ነው የሚለው። ከዛ በኋላ ሳምንት የምንቀጥለው የዛሬ ወር እግዚአብሔር ፈቃድ ሆኖ ካደረሰን ወምዝ ተንሳ አቡነ ቅዱስ ተክለ ሃይማኖት ወአዘ የሱልፍ ኖ ተሐዋርያት የሚለውን ይህን ገንዘባቸውን በሙሉ ለቤተክርስቲያን የሚገባው ለቤተክርስቲያን፣ ለድሃ የሚገባው ለድሃ ከሰጡ በኋላ የሰሩትን በ22 ዓመታቸው ለወንጌል አገልግሎት እንዴት እንደወጡ ለወንጌል አገልግሎት ሲወጡ ደግሞ መንገድ ላይ የገጠማቸውን ፈተና ፈተናውን ደግሞ እንዴት እንዳለፉ በሚቀጥለው እናያለን። የምንወዳቸውን አባታችን የኔት ሞላ 119 ቁጥር 52 ላይ ዳዊት በቃሉ እንደተጽናና ዳዊት በእግዚአብሔር እንደተጽናና ዳዊት በእግዚአብሔር ቸርነት እንደተጽናና ተክልዬም በእግዚአብሔር ቸርነት በመልአኩ በመብርሃን በነቢያት ትንቢት በሐዋርያት ስብከትና መልእክታቸው እንደተጽናኑ ተመልክተናል። እኛም ከዚህ በላይ አጽናኝ የለንም። እግዚአብሔርን ይህ ዓለም ፊቱን የመለሰብን በመሰለን ጊዜ፣ ባዶ የሆንን በመሰለን ጊዜ፣ ነገር የሌለን በመሰለን ጊዜ፣ ተስፋ በቆረጥን ጊዜ በእግዚአብሔርና በቃሉ እንድንጽናና እግዚአብሔር ሁላችንም ማስተዋልና ጥበቡን ያድለን። ይቅርታ አበዛሁባችሁ። ወስብሐት ለእግዚአብሔር ወለመስቀሉ ክቡር። ይቆየን።